ወይኔ ሚኪ፣ እንደዛ እንዳለመነ እንደዛ እንዳለመነ የምር ይሄው የድሮ ሰነፍ ተማሪዎች ይሄ ብዙም እንትን ያላሉ አሁን ላይ ከኛኩ በልጣዋል። አይታችኋቸዋል ግን የምር በጣም ነው የደነገጥኩት። በጣም ነው እንጂ የሚገርመው። ትዝ ይላችኋል ሃይ ስኩል እያለን ጸጉሩን ባዝሊን ምናምን ተቀብቶ አረ ሲገባሉ የእህቱን ሽቶ ነበር የሚቀባው መሰለኝ። ክፍሉን እኮ ውድ ነበር የሚያደርገው። የእውነት በጣም ነው ያማረበት። በዛ ላይ መኪናው ከአራት ሚሊዮን ብር በላይ ምናምን እኮ ነው የሚገመተው መኪናው። ወይኔ በጣም ነው የሚያምረው። በጣም ነው የወደድኩት። እሱስ እውነት አምሮበታል። በጣም ነበር ግን የወደድኩት። እኔ እንጃ በጣም ነው የደነገጥኩት ሳየው እራሱ። ቆይ ግን እውነታችሁን እኮ ነው የዘንድሮ ሀብታሞች ከየት እያመጡ ነው እንደዚህ ላችን ለወጡት? የሆነ ታይም ላይ ተላልፈናል አ የቱ ጋር እንደሆን ባናቅም ዝም ብለን የተማርነው እኮ። ወይኔ ሚኪ፣ ምን አለ አሁን አግኝቶ በጠየቀኝ። የእውነት አይኔን አላሽም ነበር። ሳቢ ያሽቅኝ ቆንጆ። ምን ያህል እንደ ቆጨኝ አታውቁም። እሺ ያኔ እንደዛ እንደዛ ውጥንቅጥ አውጥቼ እንደዛ ሳባረው ወይኔ እንዴት እንደ ቆጨኝ። አሁንም አንቺ ነሽ በቃ እቆጨኝ የሚለው ዘፈን ላምዘፍኝ አሁን ይ ወይኔ የእውነት በጣም ነው የቆጨኝ። ውይ ግን በእናትሽ አይ ያንህ እንኳን እንትን አላለኝ። ግን ልብ ብላችሁ አይታችሁታል? ቀይ መነጽር፣ ቀይ ቲሸርት፣ ቀይ ሱሪ፣ ቀይ ጫማ፣ ቀይ መኪና። እኔ ብቻ ዝም ብዬ ሳይ የሆነ ጀማሪ ክሊፕ ሰሪ መሰለኝ። አረፍ ያለ አስብሻል። ታናሽ ወንድሜን ይዤ የምሄድ እኮ ነው የሚመስለኝ ከሱ ጋር ሄድ። ወይኔ ያለምኝ። አንቺ ደግሞ የሆነ አቃቂል ማውጣት አይሰለችሽማ? በጣም ነው እኮ የሚያምሩ። የሆነ በጣም ደስ የሚል ነገር አሉ። ምን ነው ቆይ ያስጠላሽ? ወይ እኔ ታይፔ ስላልሆነ ነው። እውነት ደስ በጣም ነው እኮ የሚያምሩ። አይ እኔ እውነት ታይፔ ስላልሆነ ደስ አይለኝማ። በቃ ደስ አይለኝም እንዴ። አረ በእናትሽ እንዴ። ቆይ ሲጀምር ወንድ ልጅ እንደዚህ የሚጮህ ከለር ለብሶ ሲሄድ አያስጠላችሁ እንዴ? አርብነሽ የሆነ የሚላት ሙዝ ምናምን ነው የሚመስለው። በጣም ነው የሚያምረው። ቅይር ነው ያለው። ቅይር በቃ ቅይር ነው ያለው። ያ ጨበሬ አመዳም ነበር እኮ። በስመ አብ ወይኔ። የእውነት ገንዘብ ግን ወይኔ። አስቢ እኛ እዚህ ነን ያለ ነው፣ ያውም ሰልፍ ላይ። እሱ እኮ ላያችን ላይ ነው ያለፈው እኮ። ምንድን ነው አንቺ እነዚህ የምትሆኙ? ያኔ ሀይ ስኩል እንደዛ ስለምንሽ እንበላችሁ ነው። ወይኔ ሚኪ፣ ምን አለ አሁን ደግሞ በጠየቀኝ። እኔ ምን እንደምሽን ታውቂያለሽ? ቢያይሽ ራሱ ምን ጎርፍ ነገር አርጉ። አንቺ ደግሞ ዞሮ ራሱ ይቅርታ የሚጠይቅ አይነሽ። አንቺ እንዴት ለምታመናች ክፍ ዘዛይልሽ ማንች አይረስ። እውነት እሱ በጣም ምራል። ያኔ ነዋ ያኔ እሱ በጣም ዱርዬ ነበረ። በአጥር የሚዘል ምናምን የሚፎርፍ ምናምን። እኛ ደግሞ ታውቂያለሽ አንገታችን ደፍተን የተማርነው ደግሞ እኮ ምንም አይማርም ነበር። ሲፎርፋን የሚውለው ለነገሩ እባክሽ ለእነሱ ነው የሚሆነው። እኛንን ዝም ብለን እንዲህ ጎብጠን የቀራል። በፍጹም አቻ አያደርግም ነበር። አሁን ግን ለእሷ ሲል ሰነድን እኮ ነው ተክሎ ሚኪ እንዳማረበት። እውነት እኔ ማዘር ቤት ቡና እየተፈላ ነው የሚመስለኝ እሱ ሲገባ እንደዛ። ይሄ ልብ ቅርጽ ጦር ምናምን እያደረገ ሚልክሊ ደብዳቤ ታስታውሳላችሁ? የት ነው የማገኘው? በእናትሽ የእውነት አዛ ነበር እኮ የሚያደርገኝ። ስራተሽ ምን ልፈልግም እኮ አስበሻለ። ይ አላገኘው የሚታየት እንዳረኩት አላቅም። እውነት ሴት ልጆች ውበት የመጨረሻ ዘመን መሆኑን ሊያሳዩ ነው እንዴ? አንተ ሰውዬ በወጣትነት ዘመንህ እነዛን ውብ ልጃገረዶች ፈጀር። እስኪ አሁን ደግሞ ለተረኛ ቦታውን ልቀቅ። እውነቱን እኮ ነው ሞቴ። እነዛን ሁሉ ቆነጃጅት ክንድ ላይ ጥላ አሁንም የሙጥኝ ማለት? እባክህ ለተተኪው ተረኛ ወጣት ወንበሩን ለቀቅ ማድረግ አይሻልም? አፍሪካ ውስጥ ማን በሰላም ወንበር ሲያስረክብ አይታል? ይኸውልህ ፖለቲካውንም እንስቶቹንም ብትዋቸው ይሻላል። ሁሉም ነገር በጊዜ ውስጥ ሲሆን ነው መልካም። ወንድሜ እኔና የነዚህ ልጆች ውበት ግን አሁን የተያየ ነው። ማለት ድሮ ውበት አልነበረም ልትል? ልትክድ ብቻ እንዳይሆን። ኖ ኖ ኖ ኖ፣ እኔ ልክዳችሁ አይደለም። ማንም ከጊዜ በላይ ውብ አይደለም። ጊዜው ራሱ ነው ውበት። ይኸው ጀመረ ደግሞ የፍልስፍና ጉዳዩን። ወዴት ወዴት ልትወስዶ ነው? ቆይ ቆይ
ቆይ ላስታውሳችሁ። ወጣት ይያለን አንተ እንደዚህ ሽበት አምሳተው አንተም ይቅጠል ሳትል በዘወርቅን መቼም እናቃታለን አይደል? እሷንማ ማንንም ያስተውሳል እኮ ያቺን የመሰለች ቆንጆ የማይወዳት እንዳል ነበር። ናይስ። እሺ እሺ አሁንስ በቅርብ ጊዜ ውስጥ አይታችኋታል? አይ ያለችበት ሁኔታ በጣም ያሳዝናል። ተውበናት የሰው ልጅ ህይወት በምን እንደሚበላሽ አይታወቅ። እሱን ነው ይያልኩ ያለሁት። ይኸውልህ የህይወቷ መበላሸት እንዳለ ሆኖ ምክንያቱም በዛ ወርቅ ቆንጆ ከነበረች እስካሁን ድረስ ቆንጆና መቀጠል ነበረባት። ማለት ጊዜው ነው እንጂ ቆንጆ በዛ ወርቅ ቆንጆ አልነበረችም ወይ ደግሞ በዛ ወርቅ በዛ ጊዜው ውስጥ የተፈጠረች ቆንጆ ነበረች ማለት ነው። አንተም ማታመጥ የለም ባክ። ጥሩ ሐሳብ ነው ግን እየጠጣን ያንተ ሐሳብ ይከብዳል። እሺ ማይከብደውን ጠጡ። ይሻላል። አንቺ ስለከይ ምንም ሳቲ ወይ የእውነት ነው እኮ እናንተ ስላላችሁኝ እንጂ እንደዛ አይነት ወጠጤ እንደማይመቸኝ ታውቃላችሁ። ወጠጤ ኬቪን ብቻ እንደሆነ ወጠጤ ያልሽው ዝማት ያ ያን የመሰለ ልጅ እውነት ነው እንደዛ አይነት ወንድ በቃ በጭራሽ ታይፕ አይደለም። አንቺ ኬቪ ካልተመቸሽ አደሻ ማለት ነው። አሰበሽ ወይ ኩልነቱ ወንዳ ወንድነቱ አቋሙ በጣም ደስ የሚል ልጅ እኮ ነው። በዛ ላይ ጉሮስ ነገር ደስ የሚል ይኸውላችሁ የምትሉት በሙሉ ምንም መስፈርት አይደለም። እሺ ጉዲት ያንቺ ታይፕ ወንድ ደግሞ ምን አይነት ነው? ምን አይነት መሰላችሁ? የሆነ በቃ ረጋ ሰከን ያለ ብቻ በአጠቃላይ እኔ ሐሳቡ ነው የሚገዛኝ። ሰከን ያለ ማግኘት ፈልገን እኮ አንዝማደር በይው ያው ቆይ ለምሳሌ እሺ እንደማን አይነት ለምሳሌ ቆይ ምናቆም አንልህ እንዴ ስትሪቸር? ውይ በስመ አብ ወልድ አንቺ ምን አደረኩሽ? እሱ እኮ በጣም ትልቅ ሰው ነው። እሺ እንደ ኢሎ አባት አይደል? አዎ ልክ እንደሱ አይነት። አንቺ አብደሻ ለይቶልሻ እንዴ? ያው ለይቶልሻ ጠይቃችሁኝ እኮ ነው የነገርኳችሁ ነው። ቹ ለይቶልሻ በእውነት ያምሻል እንዴ? አሬ ሰውዬ ነገር በጣም ክራ ያጋባይ ነው ወንድሜ። አንተስ ክራው ገባ ጥሩ ነው። እኔ እዚህ ሰውዬ ግራው ቀኙም አይገባኝ። ከተሰጣችሁ ነገር እኮ ትንሽ ፈቀቅ አድርጋችሁ ማሰብ ስለማትፈልጉ እኮ ነው። ሁሉም የምታደርጉት ነገር ከናንተ በፊት የነበሩ ሰዎች የሚያደርጉት ነው። ልማድ ነው። ታዲያስ ነው አልክ? ከማህበረሰቡ አሳሰብ ውጭ መራሱ ዋጋ እንደሚያስከፍል ታውቃለህ። አንተ የፈለከውን ስላሰብክ ማድረግ አትችልም። ብትሞክረው ደግሞ ስም ነው የሚወጣልህ እኮ እብድ ወይም ፈላስፋ? አዎ አሁን አንተ እብድ አለመሆንን በምን አረጋግጥክ? ጨርቅህን ጥለ ስላልሄድክ? ሆሆ እኔን እንደዚህ አይነት ጥያቄ አትጠይቅ። እሺ አንተስ? እኔ ጤነኛ ነኝ ብዬ ስለማስብ ነው እኮ። በምን አወቅ? ጤነኛነትን በምን አወቅ ነው? እብድ የሚያደርገውን ነገር ስለማላደርግ ነው። ቆይ እሺ አሁን አንተ ትክክል ነው ብለህ የምታደርገውን ነገር ከዚህ በፊት እብድ የተባለው ሰውዬ እሱ አድርጎት ቢሆንስ? ይህንን አስባችሁ ታውቃላችሁ? በልበል አንተ ሰውዬ፣ አረኛ እንጠጣበት እባክህ። ነግሬ ነበር እኮ ቅድም። ሁሌ ስንቀመጥ በቃ የፍልስፍናውን አይቶ በቃ እኛ እንደዚህ ከተሰባሰብን ሁሌ በቃ መጨቃጨቅ ነው እንዴ? በሱ ፍልስፍና ስማ፣ በቃ ለበሽ ዘንጫለሁ። ከዚህ በላይ ምን ፈለግሽ? ዝም ትያታለሽ እንዴ? አረቢያንስ የኔን ቀሚስ ጂና ልበሽ? እንደዚህ ኩትት ብለሽ ነው የምትሄጂው? እኔ ቆንጆ አንቺ አልደበረሽም አይደል? ዋናው አንቺ ደስ ካለሽ አድርጊው፣ ችግር የለውም። እያወቅሽ አትሳቢ። ደግሞ እኮ እኔ እንደዚህ ቀለል ስለሚለኝ ነው። ያው እኔ ተጨንቄ ከማስጨንቃችሁ አሻላችሁ። በቃ ይሁንልሽ። አሁን እኮ እንዴ ለብሰሽዋል። የረሳሽው ቅይ ለማለት በቃ ምንሽ ያው ዘመን ልጆች ለልደታቸው ልዩ ትኩረት ነው የሚሰጡት። ካንድ ከሁለት አመት በኋላ እዛው ያሉበት ላይ ነው ሆነው ነው የሚቆጥሩት። እውነትህን እኮ ነው። አሁን ማስጠይቃት ጓጉቷ ነው መሰለኝ በሚቀጥለው አመት 22 ይሞላል ትለኛለች።
ሀያ አምስት ዓመት እኮ ሲሞላት ሀያ ስድስተኛዋን ስድስቴ እኮ ነው የምታከብረው። ወይኔ በላይ በኖረ ኖሮ በላ መጠጣችን እዚሁን ቀጥለው ነበር። እንዴ ምን እያልክ ነው? ወይዘሮ ሚስት የት አመሸህ? ከማን ጋር አመሸህ? ለምን አመሸህ? ለሚባለው ጥያቄ ሁሉ መልስ ኬት ይመጣል? እኔም አንዳንድ ጊዜ ሳስበው ከኤል ቤተል እናት ጋር መለያየታችን ትክክለኛው ይመስለኛል። እኔ ግን ልክ አይመስለኝም። ማለት ያው ለአንተ የምትሆነዋን ሴት በትክክለኛው መርጠ ቢሆን ኖሮ እውነተኛ ህይወት፣ ጥሩ ህይወት ትኖር ነበረ። አስራ ምናምን ዓመት ጥሩ አባትና ታማኝ ወንድ መሆንህን አስመስክረሃል። ምንም ውልፍት ሳትል ማለት ነው። ነው ብለህ ነው? ኦፍኮርስ። መቼም ህይወትን መጠበቅ አቁመሃል። ምን ነካ? ቆየው እኮ እሱ ማሰብ ከተውኩ። በቃ እሷ ወደ ኢትዮጵያ መታ የመኖር ህልምም የላት አይመስለኝም። የአሜሪካን ኑሮ በጣም ለምደዋለች። ኢትዮጵያ ውስጥ መታ መኖር የምትችል አይመስለኝም። ከአይኔ ራቀ ከልብ ይርቃል የሚባለው እውነት ነው ማለት ነው። አሁንማ ብዙ ነገራችን ተራርቋል። ሃፒ በርዝዴይ ቱ ሃፒ በርዝዴይ ቱ ብርዝዴ ብለናል። እንግዲህ እንኳን ተወለድሽልኝ። አመሰግናለሁ። በጣም ወድሃለሁ። ኑርልኝ። በጣም ነው የምወድህ። በጣም ወድሃለሁ። ምቀኛው ናቸው። አባዬ እንትንም አመሰግናለሁ። ና ቆይ ቆይ ቆይ፣ መልካም ምኞት ሳትነግሪ። እሺ፣ ምኞቴ አባቴ ለቆንጆ ሴት መጣ። ንገሪልኝ፣ ንገሪልኝ፣ በደንብ አድርገሽ ንገሪልኝ። ብንነግረው ሊሰማን አልቻለም። የኔንማ ጊዜንም ጉልበቴን ሁሉ ጨርሶታል። የኔ ቆንጆ በእንጀራ እናት ማድረግ ትፈልጊ ነበር? እንድታድግብኝ ደግሞ አልፈልግም። ለዛ ነው እስካሁን ድረስ አንቺን በማሳደግ ሳላገባ ህይወቴ ሙሉ የጠበኩት። ደስ ብሎኛል እንኳን አደግሽልኝ፣ እንኳን ተወለድሽ ብያለሁ። አውቃለሁ አባቴ። አመሰግናለሁ አባ፣ በጣም ነው የምወደው። እኔም እወድሻለሁ። ሺህ ዓመት ኑር። አሜን አሜን አባዬ። ካሜራ ወደ እሷ። ባለ ጉዳዩ እሷ ናት እኮ። እየቀረጽኩ እኮ ነው። ሃፒ በርዝዴይ ቱ ዩ ሃፒ በርዝዴይ ቱ ሀይሊ የጠጣ እባክህ ትንሽ ቆይ እባክህ። ኧረ አንተ ሚስት የለም ብለህ ማን አንተን እንደው የት ገባ እየተወጣ ቢልሃል። ውሻ ውስጥ ቢሆን አንተን ውሻ ይነካል። ኧረ ዝም ብለህ ደህና ደሩ። ስንት ዓመትሽ ነው? 21 ለሚቀጥለው 21 እንገናኝ። አይ ጓደኛዬ በል ሰላም ደር። አንተ እንደው ጨዋታ ያልቅብህ። ሳቢር በጣም ደክሞኛል። እንግባ። እሺ እንመጣለን። አባ ደህና ደሩ። ጓደኞችሽ እኮ ወደ መኝታ ቤት አረፍ ሊሉ ገቡ። እነሱ ጋር አትሆኝም እንዴ? አይ እዚሁ ትንሽ ብጫወት ይሻላል። ለማንኛውም እኔ እስኪ እኔ እዚህ ጋር ብጭ በይና እስኪ ቻርስ።
እንግዲህ እኔ ቢራ ነው ያንቺ ደግሞ። ለነገሩ አንቺ ሰከን ያልሽ ልጅ ነሽ። እንደ ነኤል ቤተል አይደለሽም። እንደዛ ነገር ምክንያት አለው? ጨዋታ ምናምን አትወጂም እንዴ? የእናንተ ዘመን ሰው ነኝ መሰለኝ። ሰከን ማለት የተሻለ ጥሩ ስሜት ይሰጠኛል። ቢሆንም ሁሉንም በጊዜው ማድረግ መልካም ነው። አንዳንድ ጊዜ የሚያሳስበን ነገር የተለያየ ይሆናል። እንዴት? ለምሳሌ እኔ እንደ ዘመኑ ሴቶች ፀጉሬን ለማስተካከል ረጅም ሰዓት መፍጨት በጣም ነው የሚያበሳጨኝ። ቁስ፣ ልብስ ምናምን ብቻ ሁሉም ተራ ነው የሚሆንብኝ። በእውነት እንዳንቺ አይነት ልጅ በዚህ ጊዜ አለ? እንግዲህ አለን ከተባለ አለን። በእውነት ግሩም ልጅ ነሽ። ያ ሙዛዛ ባልሽ አልደወለም እንዴ? አረ ደውሎ ነበር። ይሄ ሙዛዛ ውይ ሲያሳዝን። ምን አለሽ? የዛሬዋ ቀን እኔ የተወለድኩበት ቀን ነው የምትመስለኝ። አንቺ እኔ ጨረቄ ነሽ፣ ኮኮቤ፣ ፀሐይ ምናምን ምናምን አላለ? ውይ ወንዶች መቼ ነው እንደዚህ አይነት መሟዘዝ እንደማንወድ እንደማይመቸ ምናምን መቼ ነው የሚገባቸው? ቆይ ዴ ይሁን የጥበብ ሰው ነኝ ጥበብ ጠርታኛለች ምናምን ምናምን አይነት ምር ነው የሚያራምደው። ግን ይሉ ሳቷሽ ትወጂዋለሽ? አልጠላውም፣ ግን የሆነ ችክ ያለ ልጅ ነው። እሺ ያ ባለመኪናውስ? ውይ እሱማ አካውንቴ ላይ ብር አስገባልኝ እንኳን ተወለድሽ የኔ እርግብ ብሎ ቴክስት ላከልኝ። ጎበዝ፣ አየሽ ሴት እርግብ እንዴት እንደሚጠለፍ ገብቶታል ማለት ነው። ወይኔ ሚስት ባይኖረው ግን ምኑን ነው የምትወጂለት? የሆነ ጉራውን ጢባሩን፣ በዛ ላይ ስትፈልጊው አታገኙም። የሆነ ደስ ይላል ብቻ አላ እንጂ ህይወት አንዳንዴ ጨካኝ ነች። ለማን ምን እንደምትሰጥ አታውቅም። እስኪ አሁን አንተን የመሰለ ዋልትቶ የውጭ ሀገር ኑሮ ምኞት። ሰው የሚፈልገውን አያውቅም ይላል ኃይሉ ጓደኛዬ። እውነት ነው። የምትፈልገውን ብታገኝም የሆነ ሰው በስህተት ይዞ አስቀርቷት ይሆናል። ስትይ? ያው ማህበረሰባችን ባስቀመጠልህ ውስጥ መሄድ ግዴታ ይሆናል። የራስ ምርጫ ሳይሆን ከዚህ በፊት ሰዎች ያደረጉትን እየደጋገምክ እንድትኖር ትገደዳለህ። አይ ዳግ፣ ካለምዬ ጋር ወሬ ከጀመርክ እኮ መቼም ነው የማታቆም። ይገርምሻል፣ እኔ እንደዚህ ቁም ነገረኛ አትመስለኝም ነበር። በቃ ልክ እንደ እሱ አይነት ቁም ነገረኛ ሴት ፈልጌ ነው የምድረው። እሺ የኔ ልጅ። በቃ ደህና ደህና። እሺ ደህና ደህና። እና እንግዲህ እንደዚህ ነው እልሃለሁ። አንተም ጥሩ ትጫወታለህ።
እንቅልፍ የለሽም እንዴ? እኔ እኮ በጠዋት የመተኛት ልምድ የለኝም። እውነትም አንቺ ከዘመኖቹ ልጆች ውስጥ የለሽም ማለት ነው? እና ብለህ ነው ሞኬ? አዎ፣ በዚህ ሰዓት ተነስተሽ መጽሐፍ ማንበብ ማለት በጣም ጎበዝ ነሽ። በይኔ ሻወር ውሰድ። እሺ፣ መልካም። ትንሽ በእናትሽ በቃ በጠዋት መነሳት ነገር ምናምን የለማ። ዲነጋኩ ትንሽ በእናትሽ ሴት የሉ ምናምን ታስቢናለሽ እኮ። ተነስተን ቁርስ እንስራ። ኧረ የሚቀባባ ነገር ቀባብተን እንበላለን። በእናትሽ ለኛ ችግር የለውም፣ አባትሽ ግን ይደብረዋል። ትንሽ በእናትሽ ትንሽ እንተኛ በእናትሽ። አለመቻ ሳትተኛ እሷ ቆይታለች ከተነሳሽ። እባክሽ ሁኔታ አድላሷስ። እኔ ምልሽ አባትሽን እንድሮዋለን ምናምን እያልሽ የምታወሪው ግን እናትሽ አይደብራትም? እማዬ ወደዚህ ሀገር በጭራሽ የመምጣት ሀሳብ የላትም። አባዬም በጭራሽ ወደዚህ ሀገር ሄዶ መኖር አያስብም። የነጮች ባሪያ ሆኜ ከምኖር ብሞት ይሻለኛል ነው የሚለው። እሺ ግን ሳትዋሽ አንቺስ? እኔ አትወሳሽኝና የአባዬ ነገር ሆኖብኝ ነው እንጂ እዚህ ሀገር መኖር አልፈልግም። ግን ይሉ ለራስሽ ብለሽ ነው አምትል? የሁሉ አመት አሳደገኝ አያሳዝንም? ይኔ አባት ቆይሽ፣ ለምን አይነት ሴት ልድር ወሰብሽ? ምን አይነት ሴት የሚወድ ይመስልሻል? እንደ አለም አይነት ሴት ምንድን ነው? አስበሽል አባቴን ከጓደኛ ጋር ተሰ ትንሽ በእናትሽ ጥረን ተነስታለች። ኤሌቬተር መስላኝ እኮ ላያት ነበር የምታወጣው። አይ እኔማ እኮ ቁጭ ከሚል ቁርስ ነገር ልስራ ብዬ ነው። ደግሞ ባለሙያ ነሽ። ምንም አልልም። ይህንን ልብስ ከየት አመጣሽው? ቤተል ቁም ሳጥን ውስጥ ነው ያገኘሁት። የኤሌቬተር እናት ልብስ ነበር። ውይ በጣም ይቅርታ፣ የኤሌቬተር መስሎኝ ነው። እውነት አላወቅኩም። በጣም ይቅርታ ሞኬ። ኖ ችግር የለም። ደግሞ በጣም አምሮብሻል። በጣም ይቅርታ። ሴት ልጅ ኩሽና ውስጥ ገብታ ማብሰል ካቆመች ብዙ ጊዜያት ሆኖታል። የማግዝሽ ነገር አለ? ምን? ለመብላት መዘጋጀት። አይች ልጅ። እሺ አንቺ አለምዬ፣ እኛን ለማሳጣት ማለት በጠዋት ተነስተሽ ቁርስ የሰራሽ? አንቺ ተኝተሽ እንግዳውን ታሰራይታለሽ አይደል?
ወይ አባዬ በጣም ደክሞኝ ነበር አለምዬ ደሞ ለቤቶች ሰራለች እሱንም አየን እዚህ ቤት እኮ ረጅም ጊዜ ቆየች ነው የምትመስለው እንግዲህ በቤታችን ባህል መሰረት መጀመሪያ የሚጎርሰው ምግቡን የሰራው ነው። ግን ሰክሬ ምንም አልቀባጠርኩማ እኔ ራሱ ማን ምንም አልቀባጠርም ግን አንቺ ያ መስኪና አፍቃሪሽን ደና አድርገሽ ሰድቢው ነበር ወይኔ ያው ይሄ ሞኝ አረ በእግዚአብሔር ግፍ እንደሆነ ብቻ እንጂ እንዴ ምን ታርኩት አሬ እንደዚህ እየተማዘዘባት ውይ ቆይ ምን አደረገ መስኪና አፍቃሪሽ እኮ ነው እሱማ ያሳዝነኛል እኮ ግን የትም ይሁን የት ተጠራውረው ጥ ይመጣል በዛ ላይ ደግሞ አድርግልኝ አልኩትም በሙሉ ያደርግልኝ እስቲ እሺ በእናታችሁ አሁን እንደዚህ አይነት ሰው አያስጠላ ወይ በጣም አለምዬ ሙች አንቺ ብትሆኝ አብረሽቶኝ ነበር ወይ አሁን እድሜ ትንሽ ስለሆነ ለነገሩ አንቺ ወንድ ከ40 አመት በላይ ምንም ካልሆነ አይመችሽም አባዬ ደግሞ ወዶሻል እስከዛሬ የት ነበረች ያለኝ ነበር ወንድ ልጅ ሆዱን ይወዳል ባክሽ ይሄኔ ምግቧ ጣፍጦት ነው የሚሆነው እንዴ ቢጣፍጦስ ከጓደኛዬ ስጨምር ምን ያገኛል በል እንግዲህ የተሰጠን መቀበል አለብን። ኃይሉ ስነ ስርዓት። እኔ እንደዛ አላሰብኩ። እኔ መቼ እንደዛ አልኩ? እንዴ የመጣል እድል ጥሩ ይመስለኛል ነው። ልጅቷ ደግሞ ከወጣቶች ጋር የምትጣጣም አይመስለኝም። ከኛ ከጉልማዞች ጋር ነው። እሱንማ እሷን ብላለች። እርጋታዋ አነጋገሯ ያው ከዘመኑ ልጆች ጋር የምትሄድ አይደለች። በደንብ አስተውላታል ማለት ነው ሞኪ። ያው ያው በደንብ አይቻታለሁ ለማለት እኮ ነው። ቢሆንም ግን ከልጁ ጓደኛ ጋር አይሆንም። ታዲያ ይሄ ሰውዬ እድሜውን ሙሉ ለዛች ልጅ ለማሳደግ ብሎ መስዋዕት ከፈለ። አሁን የተሰጠውን እድል መጠቀም የለበትም? በጭራሽ በጭራሽ አይሆንም። እድሜዋስ ቢሆን ህፃን እኮ ነች። ጉዳዩ የእድሜ አይደለም ነው ማለት። ወስለቷማ ሌላ ነው። ከኔ በላይ ሁሉ የምታስተውል ነው የሚመስለው። ይኸውልህ የቀድሞ ሚስቱ እንደ እድሜዋ ሳታስብ ቀርታ የልጇን ኃላፊነት በመውጫዋ ሰዓት አውሮፓ ሄዳ ኖረች። እሱን አላስፈላጊ ዋጋ አስከፈለች። ጉዳዩ የእድሜ አይደለም። ይሁንም በጭራሽ ነው ያልስማማ። ባትስማማም አይገርመኝም። ይኸውልህ የኛ ማህበረሰብ እንደዚህ እውነትን ተጋፍቶ ከመኖር ይልቅ በውስጡ አምቆት ይኖራል። ሰው ምን ይለኛል እያለ ከራሱ ሸሽቶ ይኖራል። ቆይ አሁን ይሄን ከዚህ ጋር ምን አገናኝ? ይገናኛል እንጂ። ሂድ እስኪ እይ። ያንተ እኩዮችና ካንተ የሚበልጡት ከህፃናት ጋር ሲቃበጡ ይኖራሉ። ለምን ይመስላል? ይሄማ ኖር ነው አይደለም። በጊዜያቸው መሆን የነበረባቸውን ስላልሆኑ ነው። በወጣትነቱ መሆን ያለበትን ሆኖ ቢያልፍ ኖሮ ከህፃናት ጋር ሲቃበጥ አይኖርም ነበር። እና ወዴት ወዴት? እውነቱን እንነጋገር ከተባለ መኮንን በወጣትነቱ የተለየችው አይነት ሴት አሁን ታስፈልገዋለች። ይኸውልህ ያልኖረው ብዙ ነገር አለ።
ኤልቤቴልን ለማሳደግ ብዙ ነገር አጥቷል። አላየም አልኖርም መኖር ይገባዋል ይያልኩ እና ኃይሉ ስነ ስርዓት አው ምናልባት በዚች ልጅ ሊሆን ይችላል ሚካሰው። ቆይ ምን ያሰብክ ነው? ሰውስ ምን ይለናል? አው ሰው ቢሰማስ? ልጅስ ብትሰማ ምንድነው የምትለኝ? ይውላችሁ ቀድም ተናግሬያለሁ። ለራሳችሁ አትኖሩም ለሰው ነው የምትኖሩት ብዬ ጨርሻለሁ። ምን ሆንሽ ነው ሳቢ? በእግዚአብሔር መጥራት አልነበረብሽም። ዲኔ ምን ላድርግ? የትናችሁ አለኝ ነገርኩት። በቃ አዋሪ አስቀይሟል። ውይ በእናትሽ እኔ በጭራሽ አልችልም። እሱንም ቢሆን ንገሪው። ወይኔ አለም የኬቢን ማን እንደዚህ አስበዩ? በቃ ዝም ብለሽ አዋሪ። ኤሉ ወይ ቶሌ ደርሰን እንጣሽ ታጮት መጣ። እሺ አንቺ ኩራተኛ። እሺ ከንፈ በላይ አረ ስሜን አዝረከረክሽው። ምን ነው ስም አይደለም እንዴ? ቢሆንስ በመታወቂያ ስሜ ታፍርበታለህ? ማ እኔ ኬቢ ቴንጂ። አዎ አንተ ክንፈ እያስቀየምሽኝ ነው። ገብቶሻል? አቅ ነበር እንደማስቀይምህ ባትመጣ ይሻል ነበር። እኔ እኮ ማንንም ሴት አስቀይማኝ አታውቅም። ታውቂያለሽ? ትክክል። ማንንም የሆኑት አያስቀይምህም። እኔ ግን አለም ነኝ። ማስቀየም ካለብኝ በደንብ አስቀይምሃለሁ። ወይኔ ኬቢ ወይኔ ኬቢ። ኧረ በእናትህ ቢያንስ እንኳን ራስን ስትጠራው አታቆላምጥም። ወዴት ነው? አታያት ምን እንደምትለኝ ነገር? ቁጭ በል ተረጋጋ። ቆይ ምንድነው አለ? አትጥሪ ከመጣ አስቀይማለሁ ብዬሽ ነበር። እኔ እንደውም አልነግራችሁም ብዬ ነው እንጂ። ቆይ ስሙ ሳባዬ፣ አሁን እኔ ኬቪን ታስቀይሚኛለሽ? አረ በፍጹም ኬቪ አላስቀይምህም። ኤልቤተ ልጅስ ታስቀይሚኛለሽ? አይ በፍጹም አላስቀየምህም ኬቢ። ታዲያ እሷ ምን እንዳለች ታውቃለህ? አንተን የማያስቀይሙ ሴቶች ምንምና ምናምን ቴናቸው አለችኝ እኮ። ሁለታችሁን እኮ ነው፣ ለእናንተ ብላ እኮ ነው። አንቺ አታረጊውም አይባልም። አለም እኛንም አሌክስ እኛ በቃ አለም ተረጋጊ። አንቺ እንደሆን ለሰው ልክ ልኩን ከመናገር ወደ ኋላ አትይ። ባክስቴ ሄ ጉረኛ፣ ሲጀመር ምን ልክ አለው? እንዴት እንደሆነ አላውቅም፣ የሆነ ነገሯ ግን ተመችቶኝ። ኧረ አንተ ደግሞ ከመጀመሩ ነው ለሴት ልጅ እንደዚህ መሆን የጀመርከው? አልገባህም? ምንም እኮ ነው ያልመሰልኳት። ታዲያ ምንም ካልመሰልካት እንዴት ትፈልጋት? ሴት እኮ ናት። ማለት ታዲያ ወንድ አትሆን? ጭራሽ ደግሞ የተጠቀምኩበትን ሂሳብ እኔ ራሴ ነኝ የምከፍለው። እዚህም የመጣሁት ጓደኞቼ ላለማስቀየም ነው ትለኛለች። ታዲያ ላንተ ብላ አይደለም የምታገኝ፣ ጓደኞቿን ለማስደሰት ብላ ነው። ለራሷ ብላ ስታገኝህ ትወድ ይሆናል። ለነገሩ አንተ የት ይገባሃል? እኔ የሴቶች ጉዳይ የገባው አንድም ወንድ አይቻላቅ። ቆይ ባልሰራላት? እንሰራላት አለ። በምን መልኩ ይሻላል ግን? ምኑ? አዎ ምኑ። አሁን ታዲያ እንሰራላት አለን ያልክ ለምንድን እ አንተ ስላልክ ነዋ። ታዲያ እንሰራላት አለን ያልኩ ቱ ለእኔ ቱ ያዝ። ወንድሜ እኔ እንዳንተ ባልና ወግ ጨምድዶ ይዞኝ
ባሉ አልሰጥ ያለኝ ንጻነት እግዚአብሔር ያመጣው ነው ብዬ የምቀበል አይነት ሰው አይደለሁ። ይሄን ፍልስፍናን እንኳን ተው አይሉ። ለማንኛውም ሰዓት እየደረሰ ነው መፍቷል። ሲቲዋ ትንሽ ዘግየት ካልኩ አራስ ነብር ነው የሚያረጋት። አረ አንድ ቀን እንኳን አንተ ራስህ ስትፈቅድ ይድን እንጂ ሞኪ ለዚሁ ራሱ እስካሁን ስንት ነገር ያሰበች ነው። ኖ ዛሬ እኔ ነኝ የምጋብዛችሁ። ምን ተገኘ? እሱን በኋላ ነግራለሁ። አይ ተው እቺን ጠጥቼ ልድና ነገ ይሻለኛል። ለማንኛውም ያዘዘዘዘ እንዳሰማው እሱም ይደል ፍልስፍና ውስጥ ቸግሮኛል። ቀስ እያለ እናስተዋል። እና ምን ይሻላል? ይቅርታ እንጠይቃት እና ፈታን በል እያለ ነው። እኔ በጭራሽ አልሄድም። ውይ አለምዬ በእናትሽ፣ አንቺ ደግሞ ካልሽ እኔም አልሄድም። በእናትሽ አታስጨንቅኝ እንጂ እኔ እውነት አልሄድም። ደግሞ ትንሽ ሳላመሽ አንቀርም። አባዬ ደግሞ ቁልፍ ይዞ አልወጣም። ምንድን ነው ማረጋ እኮ። ታዲያ ምን ችግር አለ? እኔ ያለበት ድረስ እጄ እሰጠዋለሁ። ወይ አለም በእናትሽ የማይሆን ነገር አታውሪ እንዴ። ለምንድን ነው የማይሆነው? እርግጠኛ ነሽ? በቃሽ። ደግሞ እነሱም የጠበቁኝ ነው። ቶሎ ሊድላ። እሺ ስጭኝ። ቻው። እንዳታመሽ። እንዴ ልጄ ምን ሆነች? የልጄ ጓደኛ ደወለች። ሄሎ ኤልቤተል፣ ኤልቤተል አይደለሽም እንዴ? መጠጥ ቤት ነኝ ያለሁት። ትንሽ መጠጥ ቤት እየቀማመስኩ ነው። እዚሁ አካባቢ ነኝ ያለሁት። የት ልምጣልሽ? እሺ እሺ፣ እኔ መጣሁ አለች። ኬቢ ነው የእኔ። እሺ ክንፈ ኬቢ ሳባ እንዴ አንቺ እንኳን ቆይ፣ ለምንድን ነው የምትናደደው? ለኔ ነው ማልናደድ እንዴ? ጋይስ ወይዘሪት አልመጣም አለች። እኔ እኮ እናንተን ብዬ ነው እንጂ አስቀይማት ነበር ሲጀምር። አንተ ደግሞ ቀለል አድርገው። ምኑን ነው የማቀለው? ክንፈ በላይ ብላ እኮ ነው የጠራችኝ። ማነው እሱ? የኬቢ ስም ምኑ ነው የሚያስቀው? ኬቢ አይደል እንዴ? ማን ነው ክንፈ? ክንፈ ወደ ኬቢ ጋር። ብዙ መሳቅ አያስፈልግም። ኬቢ ስም ረዝሞ ምን ይሰራል? ክንፈ ወደ ኬቢ ቢያዝ እንኳን ዊንግ ምናምን አትልም። ምንድን ነው አሁን የሚያስቀው? አረተው እንዴ! ኬቢ ነው እንዴ? ተው እንጂ። ያለምዬ ገቡ። ሰላም። ሀይልሻን አስተዋውቅሻለሁ እንዴ ጓደኛዬ? እንዴ አዎ፣ በደንብ ተዋውቀን። አለምዬ እንዴት አይነት አስተዋይ ልጅ መሰለች። ከእድሜዋ በላይ ነው ደግሞ የምታስበው። በጣም እንዴ ታስታውቃለች። የእኛ እኩያ አይደለች እንዴ? አዎ ያው ታውቃለህ፣ እኔ እኮ አሁን እድሜ ሰኔ ሲመጣ 25። እንዴ ሁለት አይነት ፀጉር አብቅሎ የምን ጠጋ ጠጋ ነው? እኔ አስተሳሰቧን ነው ያልኩት። አሁን ከኩያዬ ጋር ላውራ እስኪ።
እንግዲህ አለምዬ ለጤናችን ወጣል። ያቺ ራሱ እንዴ ኬት ሰምታ ነው ግን ክንፈ በላይ አልቀረባት። ኬቢ በቃ ምን አትናደድ፣ እኛ ካቆላን መጥና ይበቃ እንጂ ምን እናጣል። በቃ አፋችሁ ላይ ራሱ ደስ ሲል ወይ ኬቢ ጉደኛ ነህ። አይ ሃይሉ ገና ለገና ቀብሎ ስልኩ ብሎ አሰከረን አይደል? ወይ ግን ነፃ የሆነ ደስ የሚል ጓደኛ ነው ያለ። ምን አለ እኔም ደስ አይነት ጓደኛ ቢኖር። አንቺ ልጅን ካድሻት? አአ እሷ እኮ ገና ልጅ ነች። እኔ ያልኩ ያው ምራቁ ነው አጥ ያደረገ በሰል ያለ ጓደኛ ማለት ነው። ነው እንዴ? ወይ ይህን በር መክፈት አልሆንልህም መሰለኝ። ችግር ያለ መሰለኝ። ችግር ነው። ሁሌም እኮ መክፈቻው እጅ ላይ ስላለ ብቻ መክፈት ይችላል ማለት አይደለም። በጣም ደክሞኛል። አዎ አውቃለሁ። ታስታውቃለህ? አስታውቃለሁ እንዴ? አይን እኮ አይዋሽ ይናገራል። ደግሞ አስተውሎ ላየ ሁሉም ነገር የተደበቀ አይደለም። አንተም ብትሆን ሆን ብለህ ራስን በልጅ ፍቅር ውስጥ ደብቀህ የሞላልን ለመምሰል አትሞክር። ደግሞ እኮ ያው ልጅም ብትሆን ያንተን ደስታ ነው የምትፈልገው። ቆይ አንቺ ልጅ እድሜሽን በልጠሽዋል በል። እድሜ ቁጥር ነው ሲባል አልሰማሁም? በል በል ደህና አድር። መሽቶብኛል። የኔ ቆንጆ የምታድር ይመስለኝ ነበር እኮ። እዚህ ሁለታችንም ልጅ ካየሽ ጥሩ አይሆንም። ግድ የለሽ ምድር ላይች። ባይሆን ግን ግብዣውን ብትደግመኝ ደስ ይለኛል። ይደገማል ይበደንባል። ድግም ግም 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 ነው የምናደርግ። እሺ ስካር በጣም ነው የሚያምርብህ። ደህና አደረ ደህና አደረ የእኔ ቆንጆ ደህና አደረ የእኔ ቆንጆ። እሺ አንቺ ጉደኛ። ቆይ ግን ማፍቀር ኃጢአት ነው እንዴ? እኔ አላልኩም። ችግሩ ግን የጓደኛሽ አባት መሆኑ ነው። ወደድኩ ካፈቀርኩ የፈለገው ይምጣ ነው ያለችው ዘፋኛ። ግን የእውነት ይሄ ሰው የሚወደደን እሱ አይደለም?
ከነገርሽኝ አንሳር የሚገርም ሰው ነው። ቀላል ይገርማል እንዴ? የሆነ የሚያስፈራ ነገር አለው። ቆይ ምኑ ነው የሚያስፈራው? እንዴ የልጄ የልቤት አልጓደኛ እኮ ናት። እንዴ ቱና፣ ዋናው ነገር ልብህ ምን እያለህ ነው? ነው ጥያቄው። የሆነ አይኔን አይታው ውስጤን የምታቅብኝ ነው የሚመስለኝ። ፍርሃቱ እሱ ነው። የምን ፍርሃት ደግሞ? ልጄ ምን እንደሚሰማት አላቅም። ይኸውልህ እኔ ብሆን ምን እንደማደርግ ልንገርህ? ተው እባክህ አንተ፣ በደህና ጊዜ ሰው ሁሉ እንደ እብድ አይቶሃል። አዎ እብድ ነኝ። አዎ እብድ ነኝ። ከባድ ነው የኔ ውድ፣ ግን ያው ሁለቱንም ለመቀበል ተዘጋጅ። መሆን አለመሆን የዚህ ዓለም እውነት ነው። ወይኔ፣ በነገርሽ ላይ ዛሬ እኮ እንገናኛለን ተባብለናል። አረ ዋው፣ በጣም ደስ ይላል። ዛሬ ደግሞ በጣም አምሮብሃል። ሽማግሌ ምኑ ያምርበታል ብለሽ ነው? እኔ የምልህ ግን ቆይ፣ ምን አይነት ሴት ነው የምትወደው? ያው ሴት የሆነች ሴት ማለት የምትገዛ ብቻ። የዘንድሮ ሴቶች እንዳይሰሙ። ቆይ አንቺ የዘመኑ ሴት አይደለሽም እንዴ? ይመስለኛል። ሳስበው ብዙ ዘመነኛ ነኝ ከሚሉ ሴቶች ጋር ባህሪ የሚጣጣም አይመስለኝም። እና እናማ እኔ መገዛትን ጥሩ ጎን ነው የምመለከተው። ጥሩ ገዢ ከተገኘ ራስን አሳልፎ መስጠት በጣም ደስ ይላል። ያው ክርስቶስም እኛን በደሙ አድል ይገዛ። እስከ ዛሬ እንዳንቺ አይነት ሴት አጋጥማኝ አታውቅም። ልትገጥምህም አትችልም። እንዴት እባክሽ? እኔም ብቻ ነው የምመስለው? ማንንም አልመስልም። እውነትም የልጄ ጓደኛ ነሽ። ልክ ነህ፣ ጓደኛዋ ነኝ። እሷ ግን ጓደኛ አይደለችም። ይሄ ማለት ደግሞ ምን ማለት ነው? አየህ፣ አንዳንድ ሰዎች የልባቸውን ወይም የጓዳቸውን ስለምታቅላቸው ጓደኛ ይሆናሉ። ያንተን ጓዳም ልብህንም ሊያውቁት አይችሉም፣ ምክንያቱም አቅማችን ይለያያል። እውነትሽን እኮ ነው። ስለዚህ ጥሩ ጓደኛዋ ነኝ፣ እሷ ግን ጓደኛ የመሆን አቅሙ የላት። የምትገርሚ ልጅ ነሽ። ወጣት እያለ ህልም ምን መሆን ነበር? ይገርምሻል፣ ይህንን ጥያቄ ማንም ጠይቆኝ አያውቅም። እንዴት? ቆይ አንተ ሳስበው አታውቅም? የልጅነት ህልሜን እንኳ ተይው። ኤልቤቴል ከተወለደች በኋላ እሷን ጥሩ ደረጃ ለማድረስና በጥሩ ሁኔታ ለማሳደግ ነበረ ህልሜ። እና አሁን ያሰብክበት ደረጃ የደረሰች ይመስላል? አዎ፣ ጎበዝ ተማሪ ነች፣ ጥሩ ስነ ምግባር አላት። እንደዛ አድርጌ ያሳድጋታለሁ። አሁን ግን ምን ላይ እንዳለች አላቅም። ይኸውልህ በህይወታችን ውስጥ ብዙ አዳዲስ ነገሮች ሊፈጠሩ ይችላሉ። ዝግጁ መሆን ያለብን አይመስልም? ትክክል ነሽ።
ሁሌም አዲስ ነገር ያስፈራል። ማግባት አለብህ። ልጅም ትለኛለች። ግን ዝም ብሎ እኮ አይገባም። መጀመሪያ ልብህን ክፈተው። ይኸውልህ ለልጅ የሚሰጥ ልብና ለሚስት የሚሰጥ ልብ የተለያየ ነው። እንደው ምን አይነት ልጅ ነሽ? የዓለም አይነት ደግሞ። ኦኬ ትገርሚያለሽ። ግን ደስ ብሎኛል። እኔም እንደዛው ደስ ብሎኛል። እንዴት ነው ግን እንደዚህ ሆንሽ? እንዴት ሆንኩ? በጣም የተለየሽ ነሽ። የተለየው ነኝ? አዎ። ከእሳት ብዛት ይሆናል። የምን እሳት? መብሰል አላልከኝ? የኑሮ የህይወት እሳት በስቶብኝ ይሆናል። ቋንቋሽ ሁሉ ስብስብ እያለብኝ ነው። አይድነቅ። ህይወቴን ነው የሚመስለው። ህይወትሽም እንደዚሁ ስብስብ ነው? ይመስለኛል። ህይወት ልታሳየኝ የፈለገችውን ሁሉ በጊዜው አሳይታኛለች። ቤተሰቦቼ በጊዜ ነው የሞቱት። ማለቴ ያጣናቸው። ለቤቱ ሁለተኛ ልጅ ነበር። ያው ታናናሾቼን የማሳደግ ኃላፊነት ሙሉ ለሙሉ እኔ ላይ ነበር የወደቀው። የሚገርም የሰው ልጅ ደግነትንም ክፋትንም ጥግ ድረስ ነው ያየሁት። ትምህርቴን ራሱ የተማርኩት በነገር ላይ የማታ መስተንግዶ እየሰራው ነበር። ለዛ ይመስለኛል ማለቴ በልጅነቴ እናት ስለነበርኩ ልጅ መሆን ያቃተኝ። ግን አልጠለው፣ እንደውም እወደዋለሁ። ይገርማል። አይደል? ሳይ ታሳዝነኛለህ። ስትይ ብዙ ማድረግ እየቻልክ ዝም ያልክ ሰው ትመስለኛለህ። ጥሩ ገለጻ። እስካሁን ድረስ ችዬው ነው የኖርኩት። ግን አንድ ቀን ተፈጥሮ ራሱ አፍጥጣ ትመጣብሃለች። ለምሳሌ አዘዝኩ አይደል? ይቅርታ። ክንፈ በላይ የነበረው ኬሚ ብሎ ሲያቆላ ተረተፋችሁ በናሽ
ነው እንጂ ያነሳብ ያሉት ወር ወር ነው ምስል የሴት ልጅች እንደዚህ ከያዘ አይኖቹ እንደዚህ ተከብለው ካዩ ተንፋሹ እንደዚህ ከቀረበ ቆያል በጣም ይቅርታ። ይቅርታ ያስፈልገው መጨረሻ። ተረጋጊ ቁጭ በይ። ኃይሉ መጥቶ ወስድሻል። ተረጋጊ። እሷ ስትረጋጋ ነው ያነጋግራታለሁ። አዎ ሞኬ፣ እውነቱ ግን እኔ በጣም ወድጃለሁ። እያዘንኩልህ ይሁን እያሰብኩልህ አላቅም። ግን ሀሳቤ ውስጥ ትመላለሳለህ። ሞኬ፣ እኔ ልጅህን ብጠይቀኝ የምነግራት ይህንን ነው። ጋጊ በቃ ይሉ በእናትሽ። ባለጌ ናት። የጓደኛዋን አባት ምን ሆና ነው? ቆይ እሱ ነው እንጂ ባለጌ። እሷ ምን አረገች? ምን አረገች? ምንም እኮ አላረገችም። እሱ ነው እኮ ባለጌ። እኮ መጀመሪያም ጠርጥሬ ነበር። ሁኔታ ምንም ነው ያላማረኝ። ሳባ፣ እንዴት አልጠረጠርኩም? በእግዚአብሔር ስማ ነው እኮ የሚገርመኝ። ከዛስ? ተረጋጊ በቃ። ተይኝ በእናትሽ ሳባ ተይኝ። የኔ እንጀራ እና ልትሆን ነው? ከዛስ እኮ ነው ጥያቄው። ከዛስ ምን ሊመጣ ነው? ከዛ እንዴ እኔ የምልሽ አባትሽ ከዚህ በፊት ገርልፍሬንድ ነው ታውቃ? እንዴ ገርልፍሬንድ ምን ያደርግለታል? ቢይዝሽ ምን ይመጣል? ምን ያደርግለታል? ምን ያደርግለታል? በዛ ምን ያላቅ
ሲረጋጉ ሁሉም ነገር ጥሩ ይሆናል። ይገባኛል፣ ግን ለኤልቤት ሁሉም ነገር ይከብዳታል። ግን መሆን ያለበት ነገር ከመሆን አይቀርም። ወድጄዋለሁ። መክሰው የጎደለውን መሞላለት እየመሰለኝ ነው። ልክ አይደለሁም አይደል? አዎ ልክም አይደለሁም። ማንም አላጠፋም። ማን ነው በእድሜሽ ብቻ ማፍቀር አለብሽ ያለው? እኔ እንጃ። ማን ነው ያለው? ወይኔ ጓደኛዬ፣ ምን አይነት ጉድ ውስጥ ነው የገባሽው? ጉድ ነው ብለሽ ነው? አንቺ እኮ ይህን ነገር ቀለል የምታደርጊው ነገር ነው የሚገርመኝ። በመውደድ ያላፉ ግን ታውቂያለሽ፣ እኔ ስጋቴ የሰው ሕይወት እንዳለብሽ። መች ይቀራል? አላቅም። እናንተ ዘመን ሰው ነኝ መሰለኝ። ሰከን ማለት የተሻለ ጥሩ ስሜት ይሰጠኛል። አንተም ብትሆን ሆን ብለህ ራስን በልጅ ፍቅር ውስጥ ደብቀ የሞላልን ለመምሰላት ሞክር። የሴት ልጆች እንደዚህ ከያዘ አይኖቿ እንደዚህ ትክ ብለው ካዩ ትንፋሿ እንደዚህ ከቀረበ ቆያ ነገሩን ልብህ በሚል መንገድ አስተካክል። ቆይ እንዴት ላስተካክለው? በዚህ ጊዜ እየገባኝ ያለ ነገር ቢኖር ወደ አንተ የመጣውን ችግር ራስህ አንተ መፍታት እንዳለብህ ነው። ኃይልዬ፣ በሕይወቴ እንደዚች አይነት ድንቅ ሴት አይቼ አላውቅም። ፍቅር በስተርጅና በጉርምስና እንኳን ልቤ እንደዚህ በፍጥነት መጥቶ አያውቅም። ደውልላት ሙት፣ ደውልላት። ሄሎ፣ አለም ደህና ነሽ? ላገኝሽ እፈልጋለሁ። በቃሽ። ቆይ እስከ መቼ ነው እንደዚህ የምታክዥው? እኔ አላቅም።
ብቻ ሁሉም ነገር ግራ ገብቶኛል። ምን ነው ግራ ይገባሽ? እስቲ ቆይ ማን ነው ጥፋተኛ? የማንም ጥፋት አይደለም። ልማድ ነው ችግሩ። ይሄ ማህበረሰብ ትንሽ የተለየ ነገር ስታደርጊ ጥፋተኛ ያደርግሻል። ፍቅር ያለና የነበረ ወደፊትም የሚኖር ነው። እንዴ አያቶቻችን እኮ ልጅ አገረድ ያገቡበት የነበረበት ማህበረሰብ ነው። እንድናወራ ጊዜ መስጠታቸው ነው። ጥሩ ጓደኛ ነው ያለ ወንድሜ ቤው። እወድሃለሁ። ግን እኔ አይደለም። ከኔ በላይ ለልጅ እንደምታስፈልጋት አሁን ላይ ገብቶኛል። የምትችል ከሆነ ግን እባክህ ታላቅ ወንድም ይሆን። አባዬ ማንንም በእኔ እንደማይቀይር ደግሞ ሚስት እንደሚያስፈልገው ማውቃለሁ። ግን ቆይ አለምኛ ጓደኛ ባትሆንና በእኛ እድሜ ሌላ ሴት ቢያገባ ምን ይሰማሻል? እኔ ምን አይሰማኝም። ስለዚህ አለምኛ ጓደኛ መሆኗ ነው ማለት ነው ችግር? አንዳንዴ ህይወት እንዳማርኛ ፊልም ሁሌም የተጣሉ ተጋብተው አያልቅ። አንዳንዴ እንደዚህ ያልቃል። በጣም እንደማከብርሽ ወቂ። የምታገቢው ባልሽ እድለኛ እንደሆነ ነገር Thank you.